ተነስቷል ተነስቷል የመቃብር ደጃፍ ተከፍቷል ድንጋዩ በሩ ተንከባሏል ከፈኑ ብቻ ነው አስክሬኑ የታል እውነትም ኢየሱስ ተነስቷል ባጋንንት ስራት ውስጥና በተለያዩ ችግሮች ውስጥ አውርቼ የማልዘልቀው ተናግሬ የማልጨርሰው በመጻፍም ቢጻፍ የማያል ትልቅ የሆነ ችግር ያለብኝ መከራ ያለብኝ ሰው ነበርኩኝ ወገኖቼ ባወራቹ በጣም ነው የሚገብደው በጣም ነው የሚቸግረው ከዛም በመከራና በስቃይ ውስጥ ይያለው ያላባት ናቸው ሶስት ልጆች እየሰቃዩ ያላባት እየሰደክሽ ባውነት ማራሴ ማነቅ ብቻ ነው ይቀርብኝ ከኔ በታች ጻናሉ እነሱን ያያዩ ጻናሉ አካሌን ይጣቸው ሰባት እኔ ግን ምርርም ነው 38 አመት ሙሉ ምርር በቃ ወሰደኛል ሻጭ እኔ በሞት ይሻላል አለ ለነሱ ብለሽ ነው እንጂ አንቺ ጨርሰሻል እሺ ተርፍ ያለው የመድሃን ያለበት ታቦት ለታቦት መሽከርከር ነው መሽከርከር ነው ምንም ነገር የለም ራስሽ እንድታጠፊ ነው አለኝ እግዚአብሔር ሰው የዛን ጊዜ በጣም በመከራ ውስጥ በስቃይ ውስጥ ያለው ያለቀስኩኝ ያዘንኩኝ ያለው ሴት ነበርኩኝና አባቴ ሲጠራኝ ደስ ብሎኝ አምስት ጊዜ በመልኳን የምትቀና ሴት ገና ባሏን ከሱ ጋር መኖር እንደጀመረች ወስዳ በድግም አሶጋቻት ከዛ ጊዜ ጀምሮ ዳራ ይሆንላ ገንዘብ አትይዝ ስራ ተሰራ ሁሉ ጊዜ መንከራተ ድግም ትኖር እርሱ ስላንቺ በመስቀል ላይ የተሰቀለ ዳሬ ያንቺ ነገር ያከትማል ስሜ ሰርካ ለማስራት ይባላል የመጣሁት ከአዲስ አበባ ነው ቅድሚያ ወደዚህ ስፍራ ስመጣ በጣም ባጋንንት ስራት ውስጥና በተለያዩ ችግሮች ውስጥ አውርቼ የማልዘልቀው ተናግሬ የማልጨርሰው በመጻፍም ቢጻፍ የማያልቅ ትልቅ የሆነ ችግር ያለብኝ መከራ ያለብኝ ሰው ነበርኩኝ ወደ እግዚአብሔር ቤት እንድመጣ ያደረገኝ ሁልጊዜም እግዚአብሔርን ቃል ከፍቼ በቴሌቪዥንም ይሁን በሬዲዮ መዝሙር ሰማ ነበር በዚህን ጊዜ መከራ በስቶብኝ በመከራ ውስጥ ያለው ወገኖቼ ባወራቹ በጣም ነው የሚገብደው በጣም ነው የሚቸግረው በኔ በክርስቲያን እንደዚህ ነው ብዬ ለማውራት ቃላት ያጥረኛል የመጀመሪያ ህይወቴ ጥሩም አልነበረም ከዛም በመከራና በስቃይ ውስጥ ያለው የእግዚአብሔርን መዝሙር የእግዚአብሔርን ዝማሬ የእግዚአብሔርን ሁሉ ነገሮች ከፍቼ ሰማ እንደነበረ ነው በዛን ውስጥ እየቀያየርኩ በማይ ጊዜ የእግዚአብሔርን ሰው አየው የእግዚአብሔርን ሰው ሳይ እግዚአብሔር ወደሱ እንዳመለከት ወደሱ እንደሆን ረዳኝ የእግዚአብሔር ሰው እንደዚህ በቃላት እንደምናገረው ቀላል አይደለም በጣም የተባረከ ቅዱስ የእግዚአብሔር ሰው ሰዎችን የማይንቅ እንዴ ነው በየቃላት ያጥረኛል ለመናገር ስሰማው ትምርቱን ሁሌም ስከታተለው ደስ ይለኝ ነበር በዛን ጊዜ ለምን ወደዚህ ሰው አልሄድም ብዬ ልቤ በፈተና ውስጥ ስለነበርኩኝ ልቤ ወደሱ እንደሄድ ያው እግዚአብሔር ፈቀደ በተከታታይ በህልሜ አየሁኝ ከዛን ጊዜ በኋላ ደብረዘይት የምትባል ከተማ ውስጥ እንደሚያገለግል አገልግሎቱን በተከታታይ አየው ከዛ ጊዜ ውስጤ ደስተኛ ሆነና ወደሱ ለመሄድ ሳስብ ከዛ በፊት የነበረኝ ህይወቴ በጣም አስከፊ ስለነበረ እንዲህ ነው ብዬ ለለሱ ለመንገርም አሳፍሮኝ ግን ሄጄ ችግሬ ይፈታልኛል በማለት ወደሱ ሄድኩኝ ከዛም በኋላ በውስጤ ጽንስና የሁለት ልጆች እናት እንደሆንኩኝ እናም ደግሞ ያለብኝን ችግር ይፈታልኛል የኔን ችግር ይታየዋል ብዬ አባቴ ጋር ሲሄድ አባቴም አላሳፈረኝም ያለብኝን ችግር ያለብኝን ስቃይ በችግር ውስጥና በመከራ ውስጥ ያለሁኝ አባቴ ይታየዋል ብዬ ከደብረ ዘይት ከሄድኩኝ በኋላ አዲስ አበባ እንደሚከፍት አወኩኝ ከዛም በኋላ በከፈተው ቸርች ውስጥ ቁጭ ብዬ ያለቀስኩ በፈተና ውስጥ ስለነበርኩኝ አባቴ በጣም የከፋሽ በጣም የተጨነቅሽ በጣም ያዘንሽ ሴት አለሽ ሁልጊዜ ገብተሽ ማልቀስ ነው በችግርና በስቃይ ውስጥ ነው ያለሽው ምታደርጊው ጠፍቶሻል ራስሽ እንድታጠፊ ነው አለኝ እግዚአብሔር ሰው የዛን ጊዜ በጣም በመከራ ውስጥ በስቃይ ውስጥ ያለው ያለቀስኩኝ ያዘንኩኝ ያለው ሴት ነበርኩኝና አባቴ ሲጠራኝ ደስ ብሎኝ አባቴን አገኘሁት አንድ ድምጽ ሰማለሁ ግራ ገብቶኛል ትላለች አንድ ነፍስ ቁጥር ማማያ መሆን አልፈልግም ትላለች ሁልጊዜ ገብታ ማልቀስ ነው ስራዋ እግዚአብሔር አምላክ አክማታል አለኝ ቸገረሽ እህቴ ጆቼን በላይ ዋላ ያረጋሉ አንድ መንካት ከመንፈስ ቅዱስ ይበቃል አሜን የትኔ ያለችው ቺህቴ ተመረች እህቴ ልጸልይላት ፈልጋለሁ ነይ በዚህ ጋር
እጆቻችሁን አንሱ። እግዚአብሔር ሆይ በሉ። አንድ ነገር እንድታረግ ፈልጋለሁ በሉ። ኢየሱስ ጌታ ነው። ደብረ ዘይት መጥተሽ ነበር? ደብረ ዘይት መጥቼ ፕሮግራሙ ሲያልቅ ተመለስኩኝ። በቃ እንዲሁ እንዳዘሽ እንዳጎበሽ እንዳጎነበሽ ፖፒላ ሶት ሆስፒታል ጋር ገብቼ አሁን ዶክተሩ ተጠርቶ ሄደ ተዘጋጅቼ ያላባት ናቸው ሶስት ልጆች እዚህ እሰቃያለሁ። ያላባት እየሰደክሽ ነው። በእውነት ማራሴ ማነቅ ብቻ ነው የቀረኝ። ግን ከኔ በታች ስላሉ እነሱን ያየው ጽናናለሁ አካል የሌላቸው ስላሉ እኔ ግን ምርር ብሎኛል። 38 አመት ሙሉ ምርር በቃ አረቦች ጋር ነበር በቃ ወሰደኛልሻቸው። እኔ በሞት ይሻላል አልሽ። ለነሱ ብለሽ ነው እንጂ አንቺ ጨርሰሻል። እሽቶኝ ተርፍ ያለው የመድኃኒዓለም ለት ታቦት ለታቦት መሽከርከር ነው መሽከርከር ነው ምንም ነገር የለም። ምን ተላ ሃይማኖትሽ እቴ? ኦርቶዶክስ ነኝ እኔ። ማርያም ባለችበት መዞር ነው ገዳም መዞር ነው። እግዚአብሔር ኦርቶዶክስን ይባርክ። ላንቺ ግን የሚያስፈልግሽ የናዝሬቱ ኢየሱስ ነው። አሜን። እርሱ ስላንቺ በመስቀል ላይ የተሰቀለ አሜን። ዛሬ ያንቺ ነገር ያከትማል። አባ በቃ አንቺን የሚከታተለው ክፉ ዛሬ ያከትመትላ። አሜን። ልጇን ያዝ ተነሽቁ። እግዚአብሔር ሚለውን ነግርሻለሁ። መጀመሪያ እላይሽ ላይ ያለው ነገር መፍረስ አለበት። እንደዚህ ስትታይ መልከ መልካም ነች፣ ሰው አይጠረጥርም። ግን እሷ ውስጧ ጩኸት ነው። ባሏ ትቷት ሄደዋል። ያለ አባት ነው እያሳደገች ያለችው። በዚህ ላይ ደግሞ በውስጧ ጽንስ አለ። ከዚህ የተነሳ ደግሞ ስጋት አላት። ምን ሆናለሁ ሚል እጆቻችሁን አንሱ። ዛሬ ይፈታል። የተቀመጣችሁ ተነሱ። አምስት ጊዜ በመልኳ የምትቀና ሴት ገና ባሏን ከሱ ጋር መኖር እንደጀመረች ወስዳ በድግምት አስወጋቻት። ከዛ ጊዜ ጀምሮ ትዳር አይሆንላት፣ ገንዘብ አትይዝ፣ ስራ አትሰራ፣ ሁልጊዜ መንከራተት ነው፣ ድግምት ነው። አንሳት። አምስት ጊዜ ተደግሞባት ነው። ሰዎች ድግምት ትዳር ያፈርሳል፣ ልጆች ይበትናል፣ ሰው ዝም ብሎ አይፋታም፣ የእግዚአብሔር አምላክ በእሳት ያቃጥለው፣ ጩሁና እሳት በሎ ፓጃጋዲያቦስ። አምስት ድግምት ለዋላ ያለ ውስጡ ያለውን ነገር ሊያስወጣ ነው የሚፈልገው። እግዚአብሔር አምላክ ታሪክ ይቀይር። ኧረ አሜን በሉ ባካችሁ። አሁን ውስጡ ያለው ቅሪት አለ፣ ግራ ገብቷታል። ስለዚህ ልታስወጣው ትፈልጋለች። አይሆንም፣ እኔ ሪስቶር አደርጋለሁ፣ ዛሬ ታሪኳን እቀይራለሁ። አንድ ሰው ኢየሱስ ብሏል ጩሁና አይሆንም በሎ። አምስት ድግምት ይፈርሳል ዛሬ። ሎክ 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 ፍሪ። ጌታ ኢየሱስ ክርስቶስ ፈቷል። ቁሜ እዚች ጋ ልጇ ነው ያለቅሳል። መጥቶ ተጠመጠመ ላይ ላይ ማሚ ተፈታለች፣ እናት ተፈታለች። አሜን አትልም? አሜን። እስቲ ለጌታ እልልታ ስጡ። ግድላችሁም ተመልከቷት። እሷ ነጫጭ ልጆች ወልዳለች፣ እሷ ራሷ ነጭ ነች። ምን ምን ያደርጋል? አንድ ሰው ታሰረ ማለት አልገባውም። ሰው ታሰረ ማለት እንዲህ እያዩ አመድ ያደርጉሃል። በጌታ በኢየሱስም እጆቻችሁን አንሱ። ዛሬ እናገራለሁ፣ ጠላቶቻችሁ እናንተን አመድ ከማድረጋቸው በፊት የእነሱን ሟርትና ድግምት ወደ ላኩበት መለስኩት። አሁን አሃ፣ አንድ ሰው ጮሆ ባንተ ፋንታ ጠላት ይሆንበታል። ኢየሱስ ይባረክ። እቴ ተፈተሻል። መንፈስ ዓለም ላይ አምስት ጊዜ ተደግሟል። ይሄ ድግምት ረጅም ጊዜ ኦልሞስት በዚህ ልጅ እድሜ ነው ላይሽ ላይ ተቀመጠው። አምስት ጊዜ ተደግሞብሻል። ይሄ ድግምት ነው ፍርስርስ ያረገሽ ተስፋ እንድትቆርጭ ያደረገው። ዛሬ ግን ኢየሱስ ክርስቶስ ስለ አንቺ በመስቀል ላይ የተሰቀለው መድኃኔዓለም የዓለም ሁሉ መድኃኒት አድኖሻል። እንኳን ደስ አለሽ! እንኳን ደስ አለሽ! ደብረ ዘይት ድረስ መጣሽ፣ አላገኘሽም፣ ተመለሽ።
በቃልሽ ተመለስኩ አንተ ጋር ደርሼ ከተመለስኩ ወደ 20 ምናምን ቤት ቀርዬ ያለው በመንከራተት እነዚህ ልጆች እጄ በቴሌቪዥን አሁን እቺን ተከታትዬ መጣው ይሄ ሰው እነት እግዚአብሔር ለኔ ነው ላከው ብዬ በቃ ዋው ኢየሱስ የተባረከ ይሁን የተሰፈር ነው አሁን የምትኖሪው ከርጂ ነኝ ጎርጊስ ወደ ውስጥ ገብቶ ነው ግን ለዚህ ልጅ ትንሽ ቀን እንድቆይለት ይሄ ልጅ በጣም ፈጣን ልጅ ነው በጣም ግን አረብ ነው አባቱ አደረገ ትንሽ ቀን አይደለም እትቆዩ አንቺ ትንሽ ቀን አይደለም እስከ ሽምግልና የሱን የልጅ ልጅ ነው የምታዩ አንቺ አትሞችም እግዚአብሔር አምላክ በህይወት እንድትኖር ይፈልጋል አሜን አሜን ስለሷ ሳይሆን ስለዚህ ብላቴና ነው የምታስበው ሷ አሜን ጌታን ትቀበላለህ ለውሌ የመጨረሻ ቀን ነው ዛሬ እንድድመት ማታ ላይ ጣራ ላይ እንድድመት ዝም በል ስለነው ይተዋል ከዘርሙ እንደገና ይመጣና ደግሞ እንደገና ማታ ጣራ ላይ እንድድመት ይመጣል በቃ እንድድመት አይዞ ያ በዚህ ምድር ላይ ብዙ ክፉ ነገር አለ ጆቻችሁን አንሱ እህቶችን የሚጫወት ጆቻችሁን እዚህ ሲሪየስ ነገር ነው የሷን ደህነት አይቶ አካሏን ሊጠቀም የሚፈልግ በጌታ በኢየሱስ ክርስቶስም ዛሬ ረግም ያለው አሜን እንጨት እንደሚሰበር ይሰበራል አሜን እቴ አንቺ ዘንጠሽ ነው የምትኖርው አሜን ታያለሽ አሜን ላለው ፎቶችን አሳያለሁ ምን መስል ነበር ዛሬ ግን አቃለሁ ሉክ ማየት ፈልጋላችሁ ምን እንደምትመስልች ሴት አረ ፎቴ ማለ ይሻለሁ እንታረጋለህ ይሻለሁ ለታምር ይሽው ነው መጣው ሂጂ ይዘሽው ነይ ቦርሳዬን ይዘው ነይ ሂድ ክብር አለ ገና አሆ ሞገስ አለ ገና አሆ ቅባት አለ ገና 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 ክብር አለ ገና ኦ ኦ ኦ ኢየሱስ የተባረከ ይሁን አሜን እንቺ ፎቶ ነው አያችሁ ምን እንደምትመስል ሰይጣን ህይወት ያፈርሳል ኢየሱስ ክርስቶስ ደግሞ የፈረሰውን ያድሳል አሜን ተመልከቱ እግዚአብሔር ከምን ውስጥ እንዳወጣት ይሄ ባለቤትሽ ነበር ቶፒን አድሬስ ወደ ሳውዲ አረቢያ ዜጋ ነው ስራውና ቆሜ ነው ንሳ ገብቼ ኦርቶዶክስ ያው ኃጢያት ነው ሙስሊም ጋር መተኛት ብዬ 7 አመት ግቢ ገብርኤል ንሳ ገባው አቆምኩኝ ይሄን ስራ በቃ ከዛ በኋላ ነው ይሄ አንድ ጥያቄ እድሜ ጀምሮ ነው የልጅ ህይወት የተበላሸው እሱ ይሄ ነው እንግዲህ አሁን ላይ ተበሳቅሎ ነው በዚህ እድሜ የተበላሸ ህይወቱ በቃ ስሚኝ እቴ ኢየሱስ ክርስቶስን የህይወትሽ አዳኝ አድርገሽ ትቀበያለሽ ዛሬ ቀበለው እኔ ጌታ ክብር ለጌታ ስጦ ኢየሱስ ይባላል ጆችሽን አንሺ ኢየሱስ በይ ኢየሱስ ቤቢ ሂድ ማማጋ ጆችሽን አንሳና ኢየሱስ በል አብራቹ ኢየሱስ ክርስቶስ በይ ኢየሱስ ዛሬ አዳኛ አርጌ እቀበልሃለሁ አንተ የህይወቴ ጌታ ነህ ኃጢያትን ሰይጣንን ስራውን ሁሉ ክጃለሁ ያንተ ሆኛለሁ በኢየሱስ ስም አሜን እናንተ ጌታ ናችሁ Thank you Jesus. ኢየሱስ ክርስቶስ የተባረከ ይሁን። ያጂ እግዚአብሔር ይባረክ። አሜን። ሂዱና እዛች ጋር እዛች ጫፍ ላይ ተቀመጥ። ማነው ስም? ሉል። በቃ ኢየሱስ ክርስቶስ ይወዳል። ማሜን አድኗል። እሺ? ተባረክ። እዛች ጋር ቁጭ በሉና በኋላ ቤተክርስቲያን ሰዎች ጋር ሆነን አገኛችኋል። በተለያየ መከራ ውስጥ በተለያየ ችግር ውስጥ ያላችሁ ሴቶች እህቶቼ ኑ ወደ ነብያችን ወደ ፕሮፌት ነብይ ደረሰላቀው መታችሁ ተፈቱ መታችሁ ተፈወሱ እግዚአብሔር ድንቅ ነገር ያደርግላችኋል ጌታ ኢየሱስ ድንቅ ነገር ያደርግላችኋል 3 ልጆችን ይዤ ነው አስፋልት ላይ ሞድቅ ሴት ነበርኩኝ ነብይ ደረሰላቀው ለዚህ አብቅቶኛል ምስጋና ለሱ ክብር ለሱ እግዚአብሔር ይባረክ ጌታ ይሄን ስላደረገልኝ አመሰግነዋለሁ ፕሮፌት ነብይ ደረሰላቀው ምስጋና አቀርብልሃለሁ ቤተ ክርስቲያኗ እየረዳችኝ በ3 ልጆቼ ጋር ሆኜ ደስ ብሎኝ
ከዚህ በፊት በሚያሳዝንና በሚገርም ሁኔታ መነግራችሁ በቤተ ክርስቲያን ውስጥ እየለመንኩ እያለቀስኩ ነበር በዓልን ማሳልፈው። አሁን ግን ደስ ብሎኝ ሁሉ ነገር ተሟልቶልኝ በኔ አቅም ልከፍለው በማልችል ቤት ውስጥ ክፍያ እየከፈልኩኝ ቤተ ክርስቲያኗ እየረዳችኝ ቤት ክራይ ተከፍሎልኝ 3 ልጆቼን ይዤ በደስታ እየኖርኩ ነው። ክርስቲያኖች በተለይ ለሴቶች እህቶቼ ኑ ወደዚህ ቤት ተፈወሱ፣ ደስተኛ ትሆናላችሁ፣ ከአጋንንት ስራት ትወጣላችሁ። እኔ ደስተኛ ነኝ። ሰውነቴ ቤተ መቅደስ ነው። የእግዚአብሔር ልጅ ነኝ። ልጆቼ እግዚአብሔር ናቸው። ሴቶች እህቶቼ ኑ ወደ እግዚአብሔር ቤት ነው የምላችሁ። አንተ ፊት ስለቆምኩ እግዚአብሔር አመሰግናለሁ። ነብይ ሳራ፣ ነብይ ደረሰ፣ ለጌታ ለኢየሱስ ክርስቶስ ክብር ይሁን። አባ ቃላት ያጥረኛል። ትልቅ ነብይ ነህ አንተ። እንደ ሻማ እየቀለጥክ ለሚገባንም ለማይገባንም ያገለገልከን ያለህ ትልቅ አባት ነህ። ከጌታ በታች ነቢያቶች የእግዚአብሔር ልጆች ናቸው፣ የእግዚአብሔር አፍ ናቸው። ምናልባት ነቢያቶችን እግዚአብሔር አክብሯቸዋል፣ ሰዎች ግን ዝቅ ልናረግ እንችል ይሆናል ባለማወቅ። ለእኔ ግን ትልቅ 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 ምስጋና ነው፣ ቃላትም ከአንደበትም በላይ። ባለቀስ አይበቃኝም፣ ብናገር አይበቃኝም፣ በወረቀትም ብጽፈውም አይበቃኝም። በጣም ተጨንቄ 2 ልጆችን በኃጢአት አምጥቼ ነበር። ድጋሚ ደግሞ 3ኛ ልጅ ምንም ባላሰብኩት መንገድ በአንድ ቀን መደፈር ልበለው ድንገት ሲመጣብኝ ተጨንቄ፣ የእግዚአብሔርን ቃል በተከታታይ ሰማ ነበር። በኦርቶዶክስም በሁሉም ቻናል አይ ነበር። በዛን ጊዜ በማይበት ጊዜ ያንተን ቻናል ድንገት እግዚአብሔር በአንድ ወር ከ15 ቀን ላይ እንዳያደረገኝ። ከዛም ከንፌ ወደ ደብረ ዘይት መጣው። በዛን ቀን ይሄን ልጅ ላወጣው ስላልፈለግኩኝ ይሄ ልጅ እንዳይወጣ እባክህን ብዬ ዘርዘርቼ ተመለስኩኝ። ከዛን ቀን ጀምሮ እየጸለይኩኝ በጽናት ስቀጥል ይሄ ቸርች ተከፍቶ ገና በመጀመሪያው ሳምንት እዚህ መጣሁ። ከዛም በኋላ የእግዚአብሔርን ቃል ስታወጣ አንዲት ሴት አለች፣ በጣም ተጨንቀሽ ራስሽን ልታጠፊ በጭንቀት ውስጥ ያለሽ እያለቀስሽ ሁልጊዜ እያነባሽ ያለች ሴት ስትለይ ወጣሁ። አንድ ድምፅ ሰማለሁ፣ ግራ ገብቶኛል ትላለች አንድ ነፍስ። ቁጥር ማሟያ መሆን አልፈልግም ትላለች። ሁልጊዜ ገብታ ማልቀስ ነው ስራዋ። እግዚአብሔር አምላክ አክማታለሁ አለኝ። ቸገረሽ እህቴ? እጆቼን በላይ በላይ ያረጋለሁ። አንድ መንካት ከመንፈስ ቅዱስ ይበቃል። የት ነው ያለችው ቺ እህቴ? ተመረች እህቴ፣ ልጸልይላት ፈልጋለሁ። ነይ በዚህ ጋር። ኢየሱስ ጌታ ነው። ደብረ ዘይት መጥተሽ ነበረ? ደብረ ዘይት መጥቼ ፕሮግራሙ ሲያልቅ ተመለስኩኝ። በቃ እንዲሁ እንዳዘሽ እንዳጎበስሽ እንዳጎነበስሽ። በዛን ጊዜ እኔ ሰው አልነበርኩም። በዛን ጊዜ እኔ እብድ ነበርኩ። በዛን ጊዜ እኔ በረኪና 2-3 ገዝቼ ነበር። ልጆቼም አስፋልት ነበሩ። በዛን ጊዜ አይዞሽ፣ በውስጥሽ ያለውም ጽንስ ምንም አይሆንም፣ አንቺም ደህና ትሆኛለሽ፣ ልጆችሽን ታሳድጊያለሽ ብለህ ቃል አወጣህልኝ። አጽናናኸኝ፣ አበረታኸኝ። ከዛ ምንም የለኝም እንዴት ልሆን ነው? ቤት ክራይ የሚረዳኝም ሰው ነው፣ የት ልወድቅ ነው ስል አይዞሽ፣ ቤተ ክርስቲያኗ ትረዳሻለች ብለህ ከባለቤት ጋር አልቅሰ ሂዱና እዛች ጋር እዛች ጫፍ ላይ ተቀመጥ። ማነው ስምህ? ልዑል። በቃ ኢየሱስ ክርስቶስ ይወድሃል፣ ማሜን አድኗል። እሺ ተባረክ። እዛች ጋር ቁጭ በሉና በኋላ ቤተ ክርስቲያን ሰዎች ጋር ሆነን አገኛችኋለሁ። ከዛን ቀን ጀምሮ 9 ወር ሙሉ በየወሩ እየረዳኸኝ እዚህ ደርሻለሁ። ክብር ለአንተ ይሁን። ለጌታ ከፍ ያለ ልልታ ጭብጨባ። ቃላት ያጥረኛል። በየወሩ አንድ ቤት 20-30 ቤት ቀይር ያለው ባወራ ሚስጥሩ ብዙ ነው። እዚህ ፊት የሚወራ አይደለም፣ እግዚአብሔር ያውቀዋል። አንድ ቤት አንድ ወር እንደ ወፍ ነው የምበረው። አሁን ግን 9 ወር ሙሉ አንዲት ቤት 6300 በእኔ አቅም አይደለም። አንተን ካገኘው ሰዓት ጀምሮ ነው ዘር ከዘራሁኝ፣ ከአንተ ጋር ከጸለይክልኝ በኋላ ነው የሁሉ መሆን የቻልኩት። አሁን ሊሸጥ ነው ቤቱን ልቀቂ ስባል እግዚአብሔር አለ፣ ከወለድኩኝ በኋላ እግዚአብሔር አለ፣ እግዚአብሔር ጥሎ አይጥለኝም ብዬ እያዘንኩ እየጸለይኩኝ ነው ያለሁኝ። አውጥቼው ነበር፣ አውጥቼ ጥየው ነበር።
ነፍስ እንዳትከይ ይሄ ልጅ ጌታ ነው አለኝ። እኔ ይሄ ልጅ ለነብይ ደረሰ ሰጥቻለሁ። እኔ ግን እናት ስለሆንኩኝ ካጠገቡ ልለይ አልችልም። እስካለው የኔ አጠገቡ ሆናለሁ። ከዛ ግን እሱ ነው። ለምን እኔ አውጥቼው ነበር? አቅቶኝ ነበር። ክርስቲያኖች ነብይ ደረሰን አመስግኑልኝ። አባ እኔ ሞትኩ ሰው ነበርኩ አባ። አሁንም ቤት አጥቼ እየተንከራተትኩ ነው። ሶስት ልጆችን ይዤ እንዳልወድቅ ተነሽ ቁሚ። ቆመን ለጌታ ለኢየሱስ ክርስቶስ ክብር እንሰጣለን። እግዚአብሔርን ከፍ እናደርጋለን። አንሳት። አይዞሽ። ኢየሱስ ነው ይህን ታምራት ያደረገው። ለጌታ ለኢየሱስ ክርስቶስ ክብር ካላችሁ፣ እልልታ ካላችሁ፣ ጭብጨባ ካላችሁ ለምን ታለቅሳለህ? ልጇ እያለቀሰ ነው። የመጀመሪያ ልጇ። ለምን አለቀስክ? ተጠብቀኝ በቃ ሁሉም ካንድ ቤት አዱር አድክ ቤት አዱር በቃ ምበረግልም ቤት እኮ አይደለም። አይዞ አንተ ከሱን መጣ ብቻ ነው 9 ወር ድረስ ይቆይ ነው እንጂ ለላ ጌታ ኢየሱስ ክርስቶስ እኔን ያደረገላችሁ። ከዚህ በኋላ እግዚአብሔር አምላክ ከዚህ በላይ በጌታ በኢየሱስ ክርስቶስም እግዚአብሔር ታምራት ያደርግላችኋል። ወገኖቼ የመጀመሪያ ጊዜ የመጣች ጊዜ እግዚአብሔር ሲናገራት የነበረውን ነገር ትዝ ይላችኋል አንዳንዶቻችሁ። እውነት ነው፣ ራሷን ልታጠፋ የተዘጋጀች ሴት አለች ብሎ የእግዚአብሔር መንፈስ ነገረኝ። ከጉባኤ ውስጥ ወጡ እና ብዙ በደል ደርሶባት ነበር። እግዚአብሔር ቀንበር ሰብራለሁ አለ። አንቺ አትሞችም፣ በማህፀንሽ ያለውም ልጅ አይሞትም፣ እግዚአብሔር ሁሉን ያዘጋጃል አላት። ይኸው አሁን በማዕረግ ወልዳ ከአንድ ቤት ወደ አንድ ቤት የምትሰደደው አንድ ቤት በኩራት። እግዚአብሔር አምላክ ስሙ የተባረከ ይሁን። የዛን ጊዜ ጌታ ኢየሱስ ክርስቶስ በዚች ቤተ ክርስቲያን ውስጥ እንድትረዳ ሲናገረኝ ይህንን ነገር አድርጌያለሁ። እታችን እንደመሰከረችውም ይህንን ሁሉ ያደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ለእግዚአብሔር ክብርና እልልታ ስጡ። አሜን። ልጆችሽ ጥሩ ትምህርት ቤት ይማራሉ። ልጆችሽ በክብር ያድጋሉ። ልጆችሽ ታላላቅ ሰዎች ይሆናሉ። አንቺ እንዳለቀሽ እንዲሁ አትቀሪም። እግዚአብሔር እንባሽን ያብሳል። ከዚህ የሚበልጥ ተአምራት ታያለሽ። ይሄን በማየቴ በጣም ደስ ብሎኛል። እግዚአብሔርን በጭብጨባና በእልልታ አክብሩ ባካችሁ። እግዚአብሔር ይባረክ። እቺ እህቴ በመደፈር ነው እንደዚህ የሆነችው፣ ግን ህይወቷንም አላጠፋችም። እግዚአብሔር ለበጎ ነው ያደረገው። እግዚአብሔር አምላክ ይባረክ። ጌታ ድንቅ ነገር አድርጎላታል። እልልታ ለጌታ፣ ጭብጨባ እንደገና ጨምሩ ባካችሁ። እግዚአብሔር አምላክ ይባርክሽ። አሁንም አይቋረጥም ይሄ በቃኝ፣ ከዚህ በኋላ መረዳት እኔ አልፈልግም ካላልሽ በስተቀረ እርዳ የዚህ እግዚአብሔር አምላክ ያዘጋጀልሽ ነገር ይቀጥላል። አሜን። ምንም ሐሳብ እንዳይገባሽ። አሜን። ምንም ሳትሰሪ እየመጣሽ ተወስጃለሽ። እግዚአብሔር አምላክ ይባርክሽ። ተባረኪ። እጆቻችሁን አንሱና እግዚአብሔር ግን በሉ ሁሉን ያዘጋጃል በሏት። በኢየሱስ ስም በሉ የጌታ ነሽ በሏት። አሜን። እግዚአብሔር አምላክ ይባረክ። በሌላ እምነት ውስጥ ነበረች፣ አሁን ጌታን ተቀብላ ሁልጊዜ ቸርች ነው የምትመጣው። ተመልከቷት። እግዚአብሔር አምላክ ስሙ ይባረክ። ከሀገር ውጭ እንደነበርሽ ነግረሽናል። በፊት ሌላ ሀገር ነበርኩ፣ ሳውዲ ነበር። አዎ። አይዞሽ፣ እግዚአብሔር ይባረክ። ሌላ ብዙ ልብ የሚነካ ሚስጥር ሊኖራት ይችላልና ይህንም እንድትናገር እኛ አናስገድድም። እግዚአብሔር ግን ታምራት አድርጎላታል። ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ እህታችን ይሸኟት። ተባረኪ። ዛሬ ለብላት ስም አወጣለሁ። በአኖይንቲንግ ኦይል በቅባት ጸልይለታለሁ። እግዚአብሔር አምላክ በዚህ በሰማይ አጀንዳ ምክንያት ወደ ምድር መጥቷል። በአጋጣሚ አይደለም። እግዚአብሔር ዓላማ በዚህ ብላቴና ላይ አለ። ጸልይለታለሁ። ጌታ ስሙ ይባረክ። አይመክንም። ጌታ ይባረክ። ደስ እያለሽ እጂ በኋላ ጠራሻለሁ። ጉባኤ መሃል አንድ መዝሙር ነው መዘመር አልችልም፣ ግን ዘማሪዎች እንደዛ አንተን ካመነ ሰው ምን ይሆናል? አንተን ካገኘ ሰው ምን ይሆናል? የመጀመሪያ መዝሙር ተዘጋጅ። ምን ይሆናል የሚለው መዝሙር በዚህ መዝሙር ነው ምናመልከው። ጌታ ይባረክ። ይስማማችኋል? ጌታ ይባርክሽ። እያጨበጨቦ ሸኙ። አሜን። ምን ይሆናል? ጌታን ያዘ ለእግዚአብሔር ሰው እና እንዲሁም ለእግዚአብሔር ሴት ለነብይ ደረሰ ላቀውና ለሳርዬ መልካም በዓል እንዲሆንልሽ
እንዲሁም ለልጆችሽ ለቤተሰቦችሽ በዚህ ቸርች ውስጥ ለሚያገለግሉ ሁሉም ተገልጋዮችም አገልጋዮችም የእግዚአብሔር ቤተሰቦች እንኳን አደረሳችሁ መልካም በዓል ይሁንላችሁ እንዲሁም ለኢትዮጵያ ህዝብ በሙሉ መልካም የትንሳኤ በዓል እንዲሆንላችሁ እመኛለሁ። በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ። ተነስቷል የመቃብር ደጃፍ ተከፍቷል።